እጅግ በጣም ሊታይ የሚገባ እግር ኳስ ማይወድ ሰው ራሱን እንዲፈትሽ ሚያረግ ለምንድን ነው ማልወደው ብሎ እንዲጠይቅ የሚወድ ደግሞ ያመለጠው ሌላ 90 ደቂቃ እንደ አዲስ ነው እንዲያየው የሚያስገድድ አይነት ጨዋታ ነው። ካስቴሌቶ የኖንቱ ተከላካይ በ29ኛው ደቂቃ ካሜሮኑን መሪ ያደረገ በጣም መልካም ጀምር ነበር ለካምሮን። ከዛ በኋላ ግን በሁለት ደቂቃ ልዩነት ነው ፓቭሎቪች እና ቢሊንኮቪች ሳቪች ለሰርቢያ አስቆጥረው ረፍት ሁለት ለአንድ ተጠናቀቀው። ከረፍት መልስ ይመለሱ ካሜሮናውያኑ ያገግማሉ ተብሎ ቢታሰብም የሚትሮቪች ጎል ነገሮችን ሁሉ የቀየረች ሰርቢያ ካሜሮንን 3 ለ1 መምራት የምትችልበት አጋጣሚ ከዚህ በኋላ ጎል እየተቆጠረ ይከተላል እንጂ ተመለሳለች ብሎ መገመት ከባድ ነው። ምክንያቱም ካናዳ ከክሮሺያ በነበረው ጨዋታ በጣም ፈጣን አንጎል ካናዳ አስቆጥራ 1-0 መርታ ከዛ ኔራላንድ ውጤት ሲመዘገብ አይተናል። አውስትራሊያ ከፈረንሳይ ጉድዊን ለአውስትራሊያ ጎል ካስቆጠረ በኋላ ፈረንሳይ እንዴት ወደ 4-1 እንደወሰደችው አይተናልና በብዙ ቅርጽ የሚመሳሰል ጨዋታ ይመስል ነበር። ካሜሮን መራች እንደ አውስትራሊያ እንደ ካናዳ ሁሉ ከዛን 3-1 ተመራች። ስለዚህ አራተኛ ጎል ነበር የሚጠበቀው። የአፍሪካ ዋንጫ ኮከብ አስቆጣሪው የምንጊዜም በአሁን የአፍሪካ ዋንጫ ላይ ብዙ ጎል ያስቆጠረው ቪንሶ አቦበከር ወደ ሜዳ ተቀይሮ ሲገባ ግን ይዞት የገባው የማሸነፍ መንፈስ ይዞት የገባው የሚጋባ የማሸነፍ መንፈስ ለካሜሮናውያኑ በጣም ትልቅ ድልን ፈጠረ። ባልተለመደ መልኩ ተጫዋች ለተጫዋች ለማቀበል እንጂ ጎል ለማስቆጠር ብዙ ያልተለመደ እንደዚህ አይነት ኳስ ቺፕ ይባል እርግጠኛ ማለለውም ከቺፕ የተለየ ነው። እግሩን ከውስጥ ገብቶ መሰቅሰቅ ሳይሆን ኳሷን አንስቷት በእግሩ ተከትሎ ነው ያስቆጠረው። ቪንሶ አቦበከር ጎል ባስቆጠረ በ3 ደቂቃ ልዩነት ደግሞ ለኤሪክ ማክሲም ቺፖ ሞቲን ጥሩ ኳስ አመቻችቶ አቀበለና ኤሪክ ማክሲም ቺፖ ሞቲን 3ኛው ጎል አስቆጥሮ በ3 ደቂቃ ውስጥ ጨዋታው ወደ 3 እኩል መጥቶ እጅግ የገዘፈ ግለት የገዘፈ ስሜት ውድድሩ ላይ ፈጥሮ ነበር። 3-3 የተጠናቀቀ የመጀመሪያውም ጨዋታ ሆኗል። እንደዚህ አይነት ቱርናመንቶች ላይ እንደዚህ አይነት ውጤቶች በጣም ያዝናናሉ ያስደስታሉ። ልክ ስለ ዓለም ዋንጫ ሲታሰብ የምድብ ጨዋታዎች ሲታሰቡ ካሜሮን ከሰርቢያ በብዙ ከሚታወሱ አስደናቂ ካምባኮች ካላቸው ጨዋታዎች መካከል አንደኛው ሆኖ ምርጡን አሻራ ጥሎ አልፏል። ይሄ ካሜሮን ቡድን አሁንም የመጨረሻ ድሉ ለመሞከር ከብራዚል ጋር ይፋለማል። ግን ደግሞ ትላንት ኔርሚ ቀደም ብዬ እንዳነሳሁት ጨዋታውን ወደ 4-3 መውሰድ የሚቻለበት እድል ቢኖር ኖሮ በጣም የተሻለው አጋጣሚ ይፈጠር ነበር። እዚህ ምድብ ሁለተኛ ጨዋታ ምሽት 1 ሰዓት ላይ ብራዚልን ከስዊዘርላንድ ያገናኘ ጨዋታ ነው። ይሄ ጨዋታ ላይ ብዙ የተለዩ ነገሮች አይተናል። ለምሳሌ ብራዚል ጎል ለማስቆጠር 83 ደቂቃ ፈጅቶባታል። ርግጥ ነው 66ኛው ደቂቃ ላይ ቪኒሺየስ ጁኒየር እጅግ በጣም ቆንጆ ኳስ በያንሶ መርመረብ ላይ አሳርፎ ነበር። ነገር ግን ቀድሞ የሪቻርልሰን እንቅስቃሴና የኳስ ንክኪ ከጨዋታው ውጪ መሆኑ ያን ኳስ አሽሮታል። ግን አንዳንድ አሰልጣኞችና አንዳንድ ቡድኖች ጨዋታ ላይ ጎል እምቢ ሲል በኦፍሳይድ ወይም ከጨዋታው ውጪም ሆኖ ጎልን ማስቆጠር መረብን መንካት ለሁለተኛው አጋጣሚ ያነሳሳል ብሎ እንደሚያስቡት ካዘሜሮ በ83ኛው ደቂቃ ላይ ተለየቻን ሃፍ ቮሊ አስቆጥሮ ጨዋታው 1-0 ተጠናቋል። ብራዚሊያን ኔይማር ነገሮች እንደከበዷት መናገር ይቻላል። በተለይ ብራዚላውያን ሁሉም በዚህን ሰዓት ከኔይማር ጋር አልቆሙም። ውሱን ብራዚላውያን ኔይማርን ሲያብጠለጥሉ እንደ ዴቪድ ሉዊዝ አይነት ተጫዋች ሁሌም በምንም ስሜት ለኔይማር ነው ግናን ከኔይማር አጠገብንም ሲሉ ሰምተን ነበር። እንደ ራፊኒያ አይነት ተጫዋች ተመልከቱ አርጀንቲናዎች ሊዮኔል ሜሲን እንደ ፈጣሪያቸው ነው የሚያዩት። ፖርቱጋሎች እንደ ሮናልዶን እንደ ንጉሳቸው ነው የሚያዩት። እኛ ጋር ግን ለኔይማር የሚሰጠው ቦታ በጣም ልክ ያልሆነ ነውና በየትኛውም ስለዚህ እሱ ልንደግፈው ይገባል፣ ከሱ ጋር ልንሆን ይገባል፣ ቶሎ እንዲመለሰል እናስባለን ወይም እንመኛለን የሚል ምልክቶቻቸውን ከጨዋታው በፊት ሲያስተላልፉ ነበር። እንደ ቀደሙት ጊዜ ኔይማርን ታሳቢ ለማድረግ የታቀደም ብዙ አጋጣሚዎች ነበሩ። ጨዋታው 1-0 ሲጠናቀቅ ሌላኛው በጣም ትኩረት የሚስበው ጉዳይ የ2002 የዓለም ዋንጫ አሸናፊዎቹ ሮናልዶ፣ ካርሎስ፣ ካፉ እንዲሁም ካካ እዛ መቀመጫ ላይ ነበሩ። ግን እዛ ቦታ ላይ ከነሱም ውጪ በጣም ትልልቅ ስሞች ነበሩ። አርሰን ቬንገር ነበሩ፣ ጆርጅ ዊሃ ነበሩ፣ ጆር ካይፍ ነበሩ። በጣም የገዘፈ ሜዳውን ከማየት እንደውም እነሱን ተደጋጋሚ ማየት የሚያዝናና ይመስል ነበር። በ2002 የሮናልዶን የጸጉር ቁርጥ የሚመስል አንድ ደጋፊ ደግሞ ተቆርጦ የካሜራ ምስላችን ተደጋጋሚ ይህን የብራዚል አጋጣሚ ሲያሳየ ነበር። ብራዚል 1-0 ካሸነፈች በኋላ ቀጥታ የ16 ጥሎ ማለፉን የተቀላቀለች ሁለተኛ ሀገር ሆናለች። ቀድማ ፈረንሳይ ይሄን ነገር ማድረግ ይችላል ነበር ዴንማርክና አውስትራሊያን አሸንፋ፣ አሁን ደግሞ ብራዚል ሰርቢያና ስዊዘርላንድን አሸንፋ ይሄን አድርጋለች። ቀጣይ ጨዋታዋን ከካሜሩን ጋር ነው የምታደርገው። ለካሜሩን ብራዚል ምናልባት ቻቸው ተጫዋቾች እድል መተጠበት አጋጣሚ ሊፈጠር ይችላል። ለነ ዳኒ አልቬዝ፣ አሌክስ ቴሌሽ ምንም እንኳን ትላንትና ተቀይሮ ቢገባም ሰፊ ጊዜ ከሚያገኝ ካካ አንድ ይችላል። ፋቢኒዮ ከቀያሪ ዝርዝር ውስጥ ከሚጠበቁ ተጫዋቾች ናቸው። እነ ማርቲኔሊ ቀድሞ ሊጀምሩ የሚችሉበት እድል እና አንቶኒ ቀድሞ ሊጀምሩ የሚችሉበት እድል እንዳለ መናገር ይቻላል። ከዛ በኋላ ምሽት ላይ ምድብ 8 ጨዋታ 10 ሰዓት ነው የመጀመሪያው ጨዋታ የነበረው። ደቡብ ኮሪያን ከጋና ያገናኘው እጅግ በጣም ጣፋጩ የጨዋታ አጋጣሚ አፍሪካውያን በአንድ ከአንድ ቢሊየን የሚልቁት አፍሪካውያን በብዙ በአንድ ስምንት የሆኑበት ነው። በርግጥ ኤርሚ ብዙ
قبض أويان سينيغالين بيتقالوا على الفرد باتشوم جن اللي كار اللوم بلو موسالا سيمو جد سامانة برا ممكن ياتهم سينيغال ينيان هلموش بس أمت أنا قفت شاكر نش جن إني أجر قواس أشلي مس راس لالب بنونجي سينيغال وش المطلات اللي بنمسيل سامتنا برانا جانا أويان ما يرجع فامي أفريقيا لي نوريش لال جن تلانتنا على مرجع بات أم كبارنو يا دبوب كوريا ورجع أتي تملا سوبات كام باك بات أمي جر منا برا بكاميرون أينت جبدنا بري تملا سوت بسوس ديك على يونت كاميرون بسوس ديك على يونت نوبل سلزاسوستنا بسلزاسدس بإريك ماكيمشي بوموتينا بفينسو أبو بكر قولنا ياسك قطارتشو الزي من دزاين التاريخنا براك هزاوا لكن محمد كودوس ميبال تجواش كود الدروبة فيت نيمار اللي ما بتلت عليه مكرا ميمسلو بوتاتشن انجي بروفايلاتشن انجي اني كسو منزار اللهم كسو يتشال كونين بسور ميلاي غفاس اللهم تايوني الله شو بلو باكس اسدنك ايزي ياسال فعلو محمد كودوس يمرم افريكا كماز انو اجيك دينك تجواش اندو تامان رقاق اي مسلبت مشي تاسال فعل محمد ساليسون ديو محمد كودوس ولتون غولوش اسك قطارو غانو لتلزيرو مراشنا نغروش يتناكاكو مسلو رفتو تو كازي والاسي ملسو غانا غول سلامچ امر نو انجي متاسبو دبو كوريايان ودا چواتي ملساو لو بلو ماسب كبار نو جيسون غوچو كن ب 3 دقيقه على يونت دبو كوريايان اچا ادرگه اجي بتام استناقي چنگلات كواس ياينبت مشيت يمسلنيال كريستيانسن يفرنسي بيري بلو لاس قطرو چنگلات كواس كدنقوچو مكاكل نبره اينر فالنسيا يمكفچو چواتا لا يتشاربتم انديوم دگمو يصدقالاتم يچنگلات كواسوچ استناقي نبرو ايكوادور ككاتار لا تلانتنا گن ي جي سونغ تشو يشنغلات كواس بتام بتلاي ملكو منسا باور الله زيجين انديت ايزوس ليغاما ميشيل كواس ننبرو بزيجي اتلانتنا اقوام دغمو كواسو بتام يستنقصو ايه جول كتقطرا ك7 دقيقوش بوالا غن محمد كودوس هولتنيون لراسو لغانا بيراي بدن 3ኛው جول اسقطرو غانا اجيق ودون 3 نقطه وسدالش بتام يستنقو نغروش نبرو 90 دقيقه استناقق جماري 10 دقيقه نو يتايو رغط نو تلمدوال 10 14 دقيقه جماريوش نايتنال غن بافريكيان وغن لالوت بتام بركاتا ازبوش اجيج يميكبد مياسفرا لب لاي سقز ارغو ميسميث ني يالو ماشي نو 10ኛው ደቂቃ ሚርሶ ከምንም በላይ ደግሞ 10 ደቂቃ ከ40ኛው ሰከንድ ከደማ ደቡብ ኮሪያዎች ወይም ደግሞ 100ኛው ደቂቃ ከ40ኛው ሰከንድ ደቡብ ኮሪያዎች የማዘን ምትስ ያገኙ የበለጠ ልብ ይርድ ነበር ግን ዳኛው ጨርሶታል እንግዲህ ምን ያህል ልክ ነው አሁን ከስሜት ወጣ መልኩ ስታይ እንደዚህ አይነት የማዘን ምቶች መመታት ነበረባቸው ምክንያቱም ይባከኑትን ለማቻቻል ከሄዱ መመታት ነበረባቸው ጋናውያን ሲወድቁ ነበር ቶሎ ቶሎ ይክም እናርዳታ እንደሚያስፈልጋቸው ሲያመሳክሩ ነበር ቢሆንም ግን ለኛ ዳኛው ፍታው ሆኖ አልፈዋል ማለት ያው ከውጭ ሆነ አልፈዋል እዚህ ያገን ልክ ያልሆነ ይመስላል ከዛ በኋላ በጣም ብዙ ነገሮች ሰምተናል መሐመድ ኩዱስ የሚባል ተጫዋች የጫዋታው ኮከብ ተባለ محمد كودوس ميبال تجواش واغاون كا 40 نا 50 وچو ودا 100 مليون يورو يستقابت هنا اياكس ليلا اسدناقي بروجكت اندياز بتام بزو غنزم ياغني بت تجواش اندهونه ي سونهينغ مين امبا مايت براسو انديت كبار اندنبر تجواتو كتناققه والا ي غانا ሙሉ የአሰልጣኞች ስታፍ ሄዶ እሱ ለማባበል ሲሞክሩ ከዛ በኋላ ከሱ ጋር ፎቶ ለመነሳት ሲሞክሩ እነ ታሪክ ላምፒቴ እሱን ሲያባብሉ ያየነበት አጋጣሚ ነበር ከምንም በላይ ከጋና ማሸነፍ ጎን ለጎን የሚያያዘው ወደ 16 ጥሎ ማለፍ ለመግባት ልክ በ12 አመታቸው ዳግም ከኡራጋይ ጋር መገናኘታቸው ደግሞ በጣም ትልቅ አጋጣሚ ነው ያኔ ኡራጋይ ያኔ ሉዊስ ሱዋሬዝ ያኔ የነ ሉጋኖ ዲጎ ፎርላን ዲጎ ጎዲን ቡድን እንዴት ኡራጋይን እንደጣሏት እናስተውሳለን በተለይ አሳማጃን የሳታት ኳስና አስተውለ ከሆነ ያለም ዋንጫን ሁለት ቲም ያስተላለፈ ነው የና ሳማጃንና ትንታኔ በመስጠት መጀመሪያና መጨረሻ የነጂጄ ኦካቻ ቡድን አለና ምናልባት የና ሳማጃን የኡራጋይን ጨዋታ ቢሰራ አሳማጃን እንዴት እየደበደበ እንደሚሰራ ትላንትና ኦፍ ኤርሌ ወጥቶ ነበር ዳንሶ ያሳማጃን ተነስተው ሲደንስ የዳንስ ችግር የለበትም ትላንትናም ያ ነገር አሳይቷል ከኡራጋይ ጋር ሲሆን ደግሞ መቼም በቦዲ ይመጣል አይመስለኝም እዚህ ምድብ የምሽት ጨዋታ የነበረው ፖርቱጋልን ከኡራጋይ ያገናኘው ጨዋታ መነሾ በጣም የተለየ ኡራጋዮች በ ዋን ዌይ ትራፊክ የሚመስል ፖርቱጋል ብቻ የሚያጠቃበት የሚመስል ጨዋታ ሁለተኛው አጋማሽ ደግሞ ኡራጋይ ተሽላ በጀመረችባቸው አጋጣሚ ግን ጎሎች እየተቆጠሩ ነገሮች የተበላሹበት ጨዋታ ነበር በጣም ብዙ የሚያጨቃጭቅ ነገሮች ነበሩ ብሩኖ ፈርናንዴዝ ነው ጎሉን ያስቆጠረው ክርስቲያኖ ሮናልዶ ራሱን ይቻለ የሚያጨቃጭቅ ጉዳይ ነበር ግን መጨረሻ ላይ ራሱ ፊፋ ሲያረጋግጥና አቅርቦ ሲያሳየን የብሩኖ ፈርናንዴዝ ኳስ ከርል ያረገች ሄዳ ወደ ኡራጋይ ጎል እንደተቆጠረች የሮናልዶ ጭንቅላት ኳስ ንክኪ እንደሌለው የማረጋግጫ የተሰጠ ይመስላል አንድ ጨዋታ ግን ማስተዋስ እንችላለን ኤርሚ ለጥሩ ማመሳከሪያ ሁለተኛው አጋማሽ ላይ ካስፈለገ እንደግሞ አለን ማንቸስተር ዩናይትድ ከኤቨርተን ጨዋታቸውን ሲያደርጉ በጉዲሰን ፓርክ 3-1 የተጠናቀቀ ጨዋታ ኤድሰን ካቫኒ ተቀይሮ ገብቶ ጎል የሚያስቆጥርበት ጨዋታ ላይ
برونو فرنانديز اندزي عينت كواس لراشفورد نساتو براشفورد تصفو كذا لبرونو فرنانديز ميزورا لراشفورد يستاتنا اندزي كارل هنا تقطرالش بيكفورد لاينا برونو فرنانديز ايهن كواس كتماساساي بوتا لهلتنيا غاطامي يارغو بسوستنيا غاطامي كولفس غا بنبرى جواتا باتريسيو يمسلنيا ايهن كواس يزوبت ياقالنا برونو فرنانديز لما قبل نو غن اندزي ميقورطاچو كواسوش بجنغلات كالتگچو اندميقطرو مرغاغاجا يونهبت هلتنيا مشيت نو ايهن جواتا لمايت بتموكرو جواتاو سوسلاند ريتناققو ماركوس راشفورد زلو يگچو يمسلال يقرتا برونو فرنانديز زلو يگچو يمسلال راشفورد نو كواسو نميلكو نو ايهنيو اغاطامي بولتا اغاطامي متوال معناتنو يعني يانيوم ببرونو فرنانديز نبر يتصافو ايهن برونالدو نبر يتصافو ل6 ل7 دقيقه كذا بوحالا نبر اندزي تاغاطاميوچ ياسدنقو نبر يا موروكونا يا بلجيم جوات هلاي بونو نو يمماقاو يا بونو سمنه يتيازو وسط تچواشوش سيچابابطو بونو نبر ماچارشاي نو گن بونو مقرو يتاوقو نا امستنيو ريقا لاي بيتر جوري يا سي في او گبط اباقي برو بزوان قلباب سو سيادنقو نبر يمجمرو موكرا سي موكر گن بونو جوات هونال تچاوتم دو يا بي بي سي تنتانيوش اسك 38 ريقا درس مان اندهونه اياقوم نبرنا اندنيت اغاطاميوچ يفطرالو لهولم برونو فرنانديز يتليي مشت نيا سالافو جواتو كوكوم نبر بفصوم قطات مت فصوم قطات متون كاسقوطربت بلاي هيمينيزن بلطو يلفبت منجر براسو استناقي نبر ሁለት ጎል አስቆጥሯል በጋናው ጨዋታ ሁለት ኳሶችን አመሻሽቶ አቀብሏል ሚገርመው ሁለቱን ጎል ካስቆጠረ በኋላ ሁለት ድንቅ ድሎችን አግኝቷል የመጀመሪያው በግብ ጠባቂ ሁለተኛው ደግሞ በቋሚው ተመልሶበት ሃትሪክ መስራት ሳይችል ቀርቷል ፖርቱጋል 6 ነጥብ ይዛ ሌላኛው ሶስተኛው ሀገር ወደ ቀጣይ ማለፎን ያረጋገጠች ሀገራች ፈረንሳይ ብራዚል እና ፖርቱጋል ይሄን ድል አግኝቷል ዛሬ የምድብ ሶስተኛ ጨዋታዎች በግሩፕ ኤ እና ግሩፕ ቢ ወይም በምድብ 1 እና 2 ይቀጥላሉ ኔዘርላንድ ከካታር ኢኳዶር ከሴኔጋል ተመሳሳይ 12 ሰዓት ኢራን ከዩናይትድ ስቴትስ ኦፍ አሜሪካ ዌልስ ከእንግሊዝ ሁለት በጣም ወሳኝ ጨዋታዎች ሁለት ተለያይቶ ሊታዩ የሚገቡ እርግጥ ዌልስ ነገሮች ከብዷት በመጣችበት ሰዓት ላይ መሆኑ ነገሮችን ሊያቀል ይችላል ግን በአውሮፓ ዋንጫ የምድብ ጨዋታ የግሬት ብሪቴን ግንኙነት ላይ ስኮትላንድ ከእንግሊዝ የነበረው የጨዋታ ስሜት በጣም እናስተውሰው አሁንም ዌልስ ከእንግሊዝ ከዛ ይባሰ ይሆናል እንጂ የሚያንስበት ምንም ምክንያት የለም ኢራን ከአሜሪካ ደግሞ ከግር ኳሱ በላይ ፖለቲካው ያሳምናል 3 እና 2 ነጥብ አላቸው ድንቅ ቡድን ይዘው መጥተዋል ምንም እንኳን ኢራን የእንግሊዝ ጨዋታ ድንቅ ባያስብላትም የምሽቶቹ ጨዋታ ጅግ ይጣበቃሉ በአፍሪካን ዘንድ ያደግሞ ኢኳዶር ከሴኔ ጋል የሚያረጉት ጨዋታ እጅጉን ከመጠበቁት መካከል ናቸው ነገ የግሩፕ ሲናዲ ይቀጥላል እንዲሁም ደግሞ ከነገ በስቲያ F እና E የማብቂያው አርብለት የነጋና የነካሜሮን ሚለይበት ጊዜ ይሆናል ማለት ነው